ሰላም ሰላም፣ ጤና ይስጥልኝ። የዚህ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ባለፈው ክፍለ ጊዜያችን ስለ ኢንዳክታንስ ኦፍ ትራንስሚሽን ላይን አይተን ነበረ። እንደምታስታውሱት ኢንዳክታንስ ኢዝ ሬሽዮ ኦፍ ፍለክስ ሊንኬጅ ዲቫይድ ባይ ዲ ከረንት ነው። ስለዚህ ቶታል ፍለክስ ሊንኬጅ ማለት ደግሞ ኢንተርናል ፍለክስ ሊንኬጅ ፕላስ ኤክስተርናል ፍለክስ ሊንኬጅ ነው። ይሄ አንድ ላይ ተደምሮ ነምበር ኦፍ ተርን ታይምስ ፍለክስ ይሆናል ማለት ነው። ስለዚህ የኢንተርናል ፍለክስ ሊንኬጅ ስንመለከት ኤን ታይምስ ፍለክስ ኢንተርናል፣ ይኛው ኤክስተርናል ደግሞ ኤን ታይምስ ነምበር ኦፍ ተርን ታይምስ ፍለክስ ኤክስተርናል ነው የሚሆነው ማለት ነው። ፍለክስ ደግሞ በራሱ ቢ ታይምስ ኤሪያ ነው የሚሆነው። ስለዚህ ኢኩዌሽናችን የሚሆነው ነምበር ኦፍ ተርን ታይምስ ቢ ቼንጅ ኢን ክሮስ ሴክሽናል ኤሪያ፣ የኤክስተርናሉም እንደዚህ ይሆናል ማለት ነው። ዌል በአምፔርስ ለው በነገራችን ላይ በዚህ ነምበር ኦፍ ተርናችን አንድ ነው። በአምፔርስ ለው ደግሞ ቢ ኢንተግራል ኦፍ ቢ ዲኤል ኢኳልስ ሚው ኖት ታይምስ አይ ነው የሚሆነው፣ ኮንስታንት ነው የሚሆነው ኢንተግራሉ። ስለዚህ ዲኤል ማለት ቱ ታይምስ ፓይ ኤክስ ነው። ዌር ቱ ፓይ ኤክስ ማለት ኤክስ ማለት ራዲየስ ኦፍ ዲ ኢንተርናል ስሞል ክሮስ ሴክሽናል ኤሪያ። ስለዚህ እንደምታስታውሱት አምፔር ስለው እያንዳንዱን ኢንተግራል ሰም ኦፍ እያንዳንዷን ትንሽ ኤሪያ ኦፍ ፍለክስ ያንን አንድ ላይ ሰም አፕ አድርጎ ነው ሚኖር ታይምስ አይን የሚሰጠን እና ስለዚህ ይችኛው የዛች ትንሿ ፓርት ኢንተግራል ፓርት ትንሿ ፓርት የዛች ራዲየስ ነው የሚሆነው ማለት ነው ኤክሱ። ስለዚህ በዚህ መሰረት ቢ ምን ይሆናል? ሚው ኖት አይ ዲቫይድ ባይ ቱ ፓይ ኤክስ ነው የሚሆነው ማለት ነው። ስለዚህ ኢንተግሬትድ ፍሮም ኢንተርናል ሲሆን ኢንተግሬትድ ፍሮም ዜሮ ቱ ቱ ኤክስ ነው የሚሆነው አክቹዋሊ ኦር ስሮው ዘ ኢንታየር ከተባለ አር ነው የሚሆነው ራዲየስ ስሮው ዘ ራዲየስ ን ሚው ኖት አይ ኢንተርናል። እዚህ ጋር በነገራችን ላይ ከረንቱ ኢንተርናል ከረንት ነው የሚሆነው ን ቱ ፓይ ኤክስ ይሆናል ማለት ነው። ችኛው ዲኤሏ ወደ ተሰር ስትመጣ የምትመጣ ነው ታይምስ ችኛው ወደ ታች ቀጥታ ትመጣለች ክሮስ ሴክሽናል ኤሪያ ፕላስ የኤክስተርናሉን ስንመለከት ደግሞ ሚው ኖት አይ ኤክስተርናል ቱ ፓይ ዋይ ይሆናል። ዋይ ማለት ኤክስተርናሊ የሚሄድበትን ከሴንተር ጀምሮ ኢትስ ኖት አክቹዋሊ ፍሮም ዘ ሴንተር ፍሮም ዘ ራዲየስ ከዚህ ተነስቶ እስከ ኢንፊኒቲ ሊሄድ ይችላል ማለት ነው። ኦር ሌላ ኮንዳክተር እዚህ ጋር ካለ እስከዛች ዲስታንስ ያለው ድረስ ነው የሚሄደው ማለት ነው። ስለዚህ እያንዳንዱን ሰሜሽን ኢንተግሬት እናድርገን የምናገኝ ነው። ስለዚህ አሁንም ፍለክስ ሊንኬጃችን ምን ይሆናል? ይህን ሪአሬንጅ ስናደርግ አይ ኢንተርናል ማለት ኢንተርናል ከረንት ዴንሲቲ ታይምስ ኤክስተርናል ከረንት ነው የሚሆነው። ስለዚህ ኢንተርናል ከረንት ዴንሲቲያችን ደግሞ ይሄኛው ኤክስተርናል ከረንት ዴንሲቲ ከኦልሬዲ ከኤክስተርናል ከረንት ጋር ተሴም ነው ዊች ኢዝ አክቹዋል ከረንት ኦር ሬትድ ከረንት ማለት ነው እሱ ምንም እዚህ ጋር የምናደርገው ነገር የለም። በት ኢንተርናሊ ኢንተርናል ምክንያቱም ባለፈውም እንዳየነው በኤሲ ጊዜ ስሩአውት ዘ ኢንተርናል ያለው ከረንት እኩል አይደለም። ስለዚህ በእያንዳንዱ ያለውን ከረንት ለማግኘት ከረንት ዴንሲቲ ኢኳልስ ቱ ፓይ ኤክስ ዌር ኤክስ ኢዝ ሳምዌር ኢንተርናሊ ያለው ከረንት ዲቫይድ ባይ ኤክስተርናል ከረንት ዊች ኢዝ ቱ ፓይ አር ስኩዌር ነው የሚሆነው። ዘ ሴም ፎር ዘ ክሮስ ሴክሽናል ኤሪያ ፓይ ኤክስ ስኩዌር ኢንተርናል ያለው ዲቫይድ ባይ ፓይ አር ስኩዌር ነው የሚሆነው። ስለዚህ በጄ እና በአይ ኢንተርናል በነገራችን ላይ አይ ኢንተርናል ነች ስኖት ኤክስተርናል ሶሪ ኤክስተርናል በኤ እና በጄን ሰብስቲቱት ስናደርግ የምናገኘው ሚ ኖት ኤክስ ፎር ምክንያቱም ይህን ሁለቱን ሰብስቲቱት ስታደርጉት ኤክስ ስኩዌር እና ኤክስ ስኩዌር ኤክስ ፎር ይሆናል። አር ስኩዌር እና አር ስኩዌር አር ፎር ይሆናል። ኤንድ ኤክስ ይሆናል አንድ ኤክስ በአንድ ኤክስ ስትጣፋ ዘንድ ይሄ እንዳለ ነው የሚሆነው። እዚህ ጋ ኤክስ ኪዩብ ዲቫይድ ባይ አር ፎር ይሆናል ምክንያቱም አንድ ኤክስ በዚህ ጋ ጠፍታለች። ዘን ሚው ኖት አይ ኮመን ብንወስድ ኦቨር ቱ ፓይ ኮመን ብንወስድ እዚህ ጋ የሚቀረን ዋን ኦቨር አር ፎር ይሆናል ታይምስ ኤክስ ኪዩብ ኢንተግሬትድ ፍሮም ዜሮ ቱ አር
ይሄኛው ደግሞ የሚሆነው አይ ቱ ፓይ ኢንተግሬትድ ፍሮም አር ተነስቶ ዲ ነው። እንግዲህ ሌላ ኮንዳክተር አለ ብለን ብናስብ አፕ ቱ ሳም ዲስታንስ ማለት ነው። ዳት ኢስ ዘ ዲስታንስ ቢትዊን ዘ ቱ ኮንዳክተርስ ነው ማለት ነው። ኤን ዘን ሚው ኖት አይ ዲቫይድ ባይ ቱ ፓይ እንዳለ ኮመን ወስደናል። ዋን ኦቨር ፎር አር ፎር በአር ፎር ይጣፋል። ምክንያቱም ይሄኛው ኢንተግሬትድ ሲደረግ ኤክስ ፎር ሬዝድ ቱ ዲቫይድ ባይ ፎር ነው። እችኛው ዲቫይድ ባይ ፎር ደን በኤክስ ኢንተግሬትድ ፍሮም ዜሮ ቱ አር ስለሆነ በአር ስናደርገው አር ፎር ይሆናል። ስለዚህ አር ፎር ዲቫይድ ባይ አር ፎር ኢስ ዋን ይሆናል። ፕላስ ላን ኦፍ የዚህኛውን ደግሞ ስንመለከት ዋን ኦቨር ዋይ ኢንተግሬት ስናደርግ ላን ኦፍ ዋይ ነው የሚሆነው። ኢንተግሬትድ ፍሮም አር ቱ ዲ ሴርፎር ላን ኦፍ ዲ ማይነስ ላን ኦፍ አር ይሆናል ማለት ነው። ዳት ኢስ በሎጋሪዝሚክ ፕሮፐርቲ ላን ኦፍ ዲ ማይነስ ላን ኦፍ አር ማለት ላን ኦፍ ዲ ኦቨር አር ይሆናል ማለት ነው። ሶ እንደዚህ ነው ያለው። እችኛው ኦልሬዲ ዋን ኦቨር ፎር ነች። እችኛው ዋን ኦቨር ፎር በላን ፕሮፐርቲ ላን ኦፍ ኢ ረዝድ ዋን ኦቨር ፎር ማለት እንችላለን። ምክንያቱም ላን ኦፍ ኢ ረዝድ ቱ ዋን ኦቨር ፎር ማለት ኤግዛክትሊ ሴም አስ ዊዝ ዋን ኦቨር ፎር ነው። ስለዚህ ይህን በሎጋሪዝሚክ ፕሮፐርቲ ላን ኦፍ ኢ ረዝድ ቱ ዋን ኦቨር ፎር ፕላስ ላን ኦፍ ዲ ኦቨር ፎር ማለት ላን ኦፍ ኢ ረዝድ ቱ ላን ኦፍ ኢ ረዝድ ቱ ዋን ኦቨር ፎር ታይምስ ዲ ኦቨር ፎር ነው የሚሆነው። ስለዚህ እንደዚህ ነው የሚሆነው። ኦር ስትገለብጡት ማይነስ አድርጋችሁ ከስር እንደዚህ ማድረግ ይቻላል። But this is a constant number, which is about 0.7788 ነው የሚሆነው። ስለዚህ ፋይናሊ ፍለክስ ሊንኬጅ ቶታላችን የሚሆነው ይህንን ወደ ቁጥር ስትቀይሩት 2 times 10 raised to minus 7 times I times ln of D over R complement ይሆናል ማለት ነው። Therefore, በኢንዳክታንስ ፎርሙላችን መሰረት ኢንዳክታንሱን ካልኩሌት ለማድረግ ፍለክስ ሊንኬጅ ቶታል ዲቫይድ ባይ ከረንት ነው የምናደርገው። ስለዚህ በዛ መሰረት አይ በአይ ይጠፋል። ፋይናል የምናገኘው ቱ ታይምስ ቴርስ ቱ ማይነስ ሰቨን ላን ኦፍ ዲ ኦቨር አር ነው ማለት ነው። ይህ ማለት ነው ማንኛውም የትራንስሚሽን ላይን ኢንዳክታንስ ዲፔንድ የሚያደርገው ሁለት ነገሮች ላይ ዲፔንድ ያደርጋል። የመጀመሪያው አር ዊች ኢዝ ዘ ራዲየስ ኦፍ ዘ ኮንዳክተር፣ የኮንዳክተሩ ራዲየስ ላይ ዲፔንድ ያደርጋል። ሁለተኛው ደግሞ ዲ ነው። ዲ ማለት the distance between two conductors ሁለትም ከሆነ ሶስትም ከሆነ ኦር ሶስት ከዛም በላይ ከሆነ በኮንዳክተሮቹ መካከል ባለው ዲስታንስ ላይ ዲፔንድ ያደርጋል ማለት ነው። ስለዚህ this is the actual inductance value of overhead transmission line ነው ማለት ነው። or maybe ኬብልም ሊሆን ይችላል። ዌል ከዚህ በመቀጠል የምንመለከተው እንግዲህ የሁለት ኮንዳክተሮችን ኢንዳክታንስ ነው የሚሆነው which is exact the same as ካገኘነው ጋር the same ነው የሚሆነው። Let us consider two conductors ሁለት ኮንዳክተሮች consider እናደርግ ኮንዳክተር A እና ኮንዳክተር B equal radius ያላቸው ኮንዳክተሮች እና በd distance የተለያዩ ብለን ብናስብ ስለዚህ የነኚህ ሁለቱ ኮንዳክተሮች እኩል magnitude but opposite polarity ቢኖራቸው ስለዚህ IA equals minus IA IB ይሆናል። ስለዚህ ፍለክስ ሊንኬጅ አክሮ ኮንዳክተር ኤ የኤን ፍለክስ ሊንኬጅ ካልኩሌት ስናደርግ ፍለክስ ኤ ኢንተርናል እዚሁ ጋር ያለው ኢንተርናል ፕላስ ፍለክስ ኤ ኤክስተርናል ፕላስ ፍለክስ ኤ ዱ ቱ ደ ከረንት አክሮስ ቢ ዚስ ዘ ሙቹዋል ኢንዳክታንስ የሚያመጣው ማለት ነው። ዘን ፍለክስ ኤ ኢንተርናል ያው ይታወቃል ቅድም ከዚህ በፊት እንዳገኘ ነው ሚኖት አይ ኤ ኦቨር ኤት ፓይ ይሆናል። Due to the external, mu not IA over, this is not 8 pi, it is 2 pi. 2 pi integrated from ln of integrated from R to infinity or R to D, no, actually, R to infinity, then that is ln of infinity minus ln of R. Due to flux B, mu not IB divided by 2 pi, ln of integrated from D to ኢንፊኒቲ ነው የሚሆነው ማለት ነው። ተን አይ ኤ ኢኳልስ ማይነስ አይ ቢ ዜርፎር አይ ቢን በማይነስ አይ ኤ ሰብስቲቱት እናደርግ ፍለክስ ኤ ኢኳልስ ሚው ኖት አይ ኤ ኦቨር ኤት ፓይ ዋን ኦቨር ፎር ላን ኦፍ ኢንፊኒቲ
minus ln of r minus ln of infinity plus ln of d ይሆናል then this ln of infinity minus ln of infinity cancel ይደራረጋል then we have left with ln of d minus ln of r ይሆናል ማለት ነው ያ ደግሞ በዛ ፕሮፐርቲ መሰረት ln of d over r ይሆናል 1 over 4 plus ln of d over r then that equals በቀደሙ ፕሮፐርቲ ይችኛው r complement ካደረግን 0.7788 r ይሆናል ማለት ነው ስለዚህ is the same the same ቀደም ካገኘነው ጋር almost the same ነው የሚሆነው ማለት ነው is the same almost ቀደም ስንሰራው የሁለት ኮንዳክተሩ እና ሲም አርገን ስለሰራን ማለት ነው ከዚህ በመከተል ደግሞ ምን እንመለከተው for three conductors or three phase system ይሄ three phase or three conductors እንመለከት ሁለት ሴናሪዮዎች አሉ የመጀመሪያው ሴናሪዮ symmetrical spacing of the conductor ነው ሁለተኛው ሴናሪዮ ደግሞ unsymmetrical spacing of the conductor ነው symmetrical spacing of conductor ማለት ሶስቱም ኮንዳክተሮች መካከለ ያለው ዲስታንስ እኩል ከሆነ that is known as symmetrical spacing otherwise the other way ደግሞ ሁለተኛው ሴናሪዮአችን ደግሞ ሶስቱም ኮንዳክተሮች መካከለ ያለው ዲስታንስ የተለያየ ቢሆን d1 d2 and d3 የተለያየ ቢሆን ወይ ደግሞ the same ባይሆኑ ሚለው ነው ስለዚህ most of the time እኛ የምንጠቀመው unsymmetrical spacing ነው ምክንያቱም ሶስቱንም ገመዶች ኮንዳክተሮች exactly በequal distance ላይ ማረግ equal space ማረግ ከባድ ስለሚሆን ስለዚህ የምንጠቀመው unsymmetrical spacing of conductor ነው ማለት ነው we'll see that የመጀመሪያው እንዳልኳችሁ symmetrical spacing ነው assume ሶስቱ ኮንዳክተሮች symmetrically spaced ቢደረጉ ያ ማለት በa እና b ማዕከል በb እና c ማዕከል c እና b ማዕከል ያለው ዲስታንስ እኩል ቢሆን ያለው ኢንዳክታንስ ምን ይመስላል የሚለውን እንመለከታለን ስለዚህ ያንን ኢንዳክታንስ ለማግኘት እንደተለመደው የመጀመሪያው ስራችን የሚሆነው flux linkage ማግኘት ነው ስለዚህ flux linkage across the conductor a calculate ለማድረግ the internal flux linkage of conductor A plus the external flux linkage of conductor A plus the flux linkage due to conductor B plus the flux linkage due to conductor C ይሆናል ማለት ነው ስለዚህ በዛ መሰረት ስንሰራ the internal flux linkage እቺ ነች ቀደም ያ ከዚህ በፊት ያገኘነው ነው the external flux linkage mu not IA to pi integrate from r to infinity ነው ከr ጀምሮ ከዚህ ተነስተው እስከ infinity መሄድ ነው then due to b ደግሞ mu not ib to pi integrate from d to infinity ነው የሚሄደው then የሲን ደግሞ እንደዛው ይሆናል ማለት ነው ስለዚህ ይሄንን ሶልቭ ስናደርግ ያ rearrange ስናደርግ mu not over 2 pi in common ስንወስደው ia over 4 ይሆናል እዚህ ጋር የሚቀረው እዚህ ጋር ደግሞ IA infinity one already zigam tichat no selezi minus IA ln of r plus ye IB ndegmo sinmelekat IB just ln of infinity in common binostna ye IA plus IB plus IC isetanal mekiatum hulet sostum ga infinity silalle malat no ከተለን ደግሞ d ነው ያለው ማይነስ ነው ይሄ ፖላሪቲው ln of d minus of b minus of c ይሆናል ማለት ነው እዚህ ጋር then that's it ይሄኛው ግን be remind ከ mu not over 2 pi ጋር ይባዛል ማለት ነው then በbalanced system እንደምናስታውሰው ia plus ib plus ic equal 0 ነው የሚሆነው that is imbalanced system ስለዚ minus ib plus minus ic ምን ይሰጣናል ia ን ይሰጣናል ማለት ነው ia ን ይሰጣናል therefore actually this quantity ia plus ib ic 0 ይሆናል ስለዚህ ln of infinity ጠፍቷል ማለት ነው ይሄኛው ደግሞ ምን ይሆናል ከ ia ጋር እኩል ነው የሚሆነው ማለት ia then እዚጋም ia እዚጋም ia አለ ia ን common እንወስዳለን ስለዚህ ምን ይሆናል mu not ia 2 pi 1 over 4 minus ln of d over 4 this is ln of d and this is ln of r ስለዚህ ln of d minus ln of r ማለት
ላን ኦፍ ዲ ኦቨር አር ይሆናል ማለት ነው። ስለዚህ በዛ መሰረት እንሰራለን ማለት ነው። And this should be positive plus no more than that, but sorry. Then the inductance is a flux linkage divided by current no IA by IA tafal sila zi mikaro mu naught over 2 pi 1 over 4 plus ln of d over r yonal sila zi hinna nagar rearrange sila nadirik 2 times t raised to minus 7 ln of d over r complement yonal where that r complement equals 0.7788 times the actual radius no mi hono maalat no sila zi almost ahonam sinna malakat ye 2 phase na ye symmetrical symmetrically spaced three phase conductor or three conductors inductance value is the same no mehano male the same no me sosteña scenario degmo asymmetrical spaced three conductor no mehano izi ga endemtemelekatut sostu conductoroch ba a na b maakkal ba b na c maakkal ba a na ba c maakkal yallo distance ekkul aidellem selezi asymmetrical spacing ይባላል። በዚህ ጊዜ እንግዲህ የግድ አልበለዚያ ይሄንን በዚሁ ቀጥለን ትራንስሚት እናደርግ ብንል ምንድነው የሚሆነው? በa ያለው flux linkage በb ያለው በc ያለው flux linkage የተለያየ ስለሚሆን balanced ስለማይሆን ስለዚህ unbalanced ይፈጥራል። current unbalanced ይሆናል ማለት ነው። inductance unbalanced ይሆናል። ስለዚህ በዚህ የተነሳ impedance unbalanced ይሆናል then the current will be unbalanced ይሆናል ማለት ነው። ስለዚህ ያለን አማራጭ ምንድነው? ይሄንን ባላንስ ማድረግ አለብን። እንዴት ነው ባላንስ የምናደርገው? በትራንስፖዚሽን ሲስተም በሚባል ባላንስ እናደርጋለን። ይሄን ማለት ምን ማለት ነው? ለምሳሌ ትራንስሚሽን ላይናችን ከዚህ ተነስቶ እዚህ ድረስ የሚደርስ ከሆነ ሶሪ እዚህ የሚደርስ ከሆነ ስለዚህ ምን እናደርጋለን? ያንን ቶታል ዲስታንሱን ያለን ቶታል ዲስታንስ በሶስት እንከፍላለን። በሶስት ዞን ይሄኛው አንደኛ ዞን ነው፣ ይሄኛው ሁለተኛ ዞን ነው፣ ይሄ ሶስተኛ ዞን ነው። ይሄ አንድ ሶስተኛ ዲስታንስ ነው። ከዚህ እስከዚህ አንድ ሶስተኛ ዲስታንስ ነው። ከዚህ እስከዚህ አንድ ሶስተኛ ዲስታንስ ነው። ቶታሊ ቶታል ዲስታንስ ይሰጠናል ማለት ነው። ስለዚህ በዛ መሰረት ምንድነው የሚሆነው? ኤ ለመጀመሪያ አንድ ሶስተኛ ፖዚሽን 1 ላይ ይሆናል ማለት ነው። ቀጥሎ ፖዚሽን 2 ላይ ይሆናል። ቀጥሎ ደግሞ ፖዚሽን 3 ላይ። ስለዚህ ኤ ኮንዳክተር ሶስቱም ፖዚሽን ላይ በኢኳል ዲስታንስ አንድ ሶስተኛ ዲስታንስ ኦፍ ዘ ቶታል ዲስታንስ ሄዷል ማለት ነው። እዚ ከዚህ እስከዚህ ሄደበት ከዚህ እስከዚህ የተቀመጠበት ፖዚሽን ዘ ሴም። ቢም እንደዛው መጀመሪያ ዞን ላይ ፖዚሽን 2 ላይ ነበር፣ ፖዚሽን 3 ላይ ሄዳል፣ ቀጥሎ ፖዚሽን 1 ላይ ሄዳል። ስለዚህ ቢም በሶስቱም በአጠቃላይ ዲስታንስ ውስጥ ኢኳሊ በሶስቱም ፖዚሽን ላይ ተቀምጧል። ፖዚሽን 1 ላይም ፖዚሽን 2 ላይም ፖዚሽን 3 ላይም ተቀምጧል። ሲም እንደዛው። ስለዚህ ቶታሊ ስንሰራ የአቨሬጁን ስንወስድ እንግዲህ ባላንስድ ይሆናል ማለት ነው። ባላንስድ ይሆናል። ስለዚህ ያ ሲስተምን ይባላል ትራንስፖዚንግ ነው። ቅድም እንዳልኳችሁ አብዛኛው ትራንስሚሽን ላይ የሚሆነው አንባላንስድ ሲስተም ነው። ባላንስ ማድረግ ከባድ ስለሚሆን አንባላንስድ ትራንስሚሽን ላይ ነው የምንጠቀመው። በአንባላንስድ ስፔሲንግ ጊዜ እንግዲህ መጠቀም ያለብን ደግሞ ትራንስፖዚንግ ሲስተም ነው። ስለዚህ ትራንስፖዝ ይደረጋል ማለት ስለዚህ the total distance አንድ ሶስተኛ of the distance squared ነው ማለት ቦታዎቹን መቀያየር አለብን ማለት ነው። again another one third distance squared ነው ማለት አሁንም ቦታውን መቀያየር ይኖርብናል ማለት that is known as transposing method. well እስቲ ኢንዳክታንስ እንዴት ካልኩሌት እንደምናደርግ ደግሞ እንመልከት። በአምባላንስድ ሲስተም unbalanced by unbalanced spacing system flux of conductor a equals 1/3 ከአቱም 3 ነው የምንሰራው በposition 1 a position 1 ላይ በነበረበት ጊዜ። አሁንም እንደገና inductance በposition 2 ላይ ካልኩሌት እናደርጋለን። እንደገና when it is in position 3 ያለውንም ካልኩሌት እናደርጋለን። ስለዚህ 3 የካልኩሌት ስንናደርግ 1/3 ነው የምናደርገው ማለት ነው። ስለዚህ 1/3 the flux linkage across the conductor A is 1/3 into flux linkage at position 1, flux linkage at position 2, and flux linkage at position 3. እንግዲህ at position 1 ብቻውን flux internal በዚህ ጋር ቺኛውን ብቻ ስንመለከት እዚህ ጋር ያለው flux flux linkage internal plus flux linkage external plus flux linkage due to conductor B and due to conductor C. እዚህ ጋርም ስንመጣ due to flux internal external
do to be, do to see. Zigam and Gaza. Selezi Basostig Zinom Saramat. Lazi Lem Sale at position one alone since calculation another, Gindalquachu internal calculation argal, mu not IA over 8 pi no, external domo, mu not IA 2 pi integrate from R to infinity yonal plus mu not IB 2 pi integrated from on ziga integrated from D1 to infinity no, mechanatum B no, B A in terms of B sinayo, ba A na B makalalo distance D1. So lazi it will be integrated from D1 to infinity no mi hono mat. Yesinim dagmo sinemelekat A in terms of C sinemelekat D3 no yallo distance makalalo. So lazi integrated from D3 to infinity on al mat. Again at position 2 dagmo sinemelekat አሁን at position 2 ማለት a እዚህ ጋር ሲሆን ነው በዚህ ጊዜ b ወደዚህ መጥቷል ወደ ሶስተኛ position መጥቷል ስለዚህ በa እና በb መካከለ ያለው distance ምን ሆኗል d2 ሆኗል ማለት integrated from yeah this is d2 to infinity ሆኗል ማለት ነው internal external እንዳለ ሆኖ ማለት ነው and in terms of c ደግሞ ስንመለከት a እዚህ ጋር ነው ያለው c አሁን ወደ ላይ ወጥቶ አንደኛ position ላይ ሆኗል ስለዚህ በዚህና በዚህ መካከለ ያለው d1 ነው ስለዚህ d1 ነው የሚሆነው ማለት በሶስተኛ ፖዚሽን ደግሞ ስንመለከት እዚህ ጋር ሲመጣ ማለት ነው a በዚህ ጋር መጥቶ እዚህ ጋር ከዛ በኋላ እዚህ ጋር ሲደርስ አሁን b ወደ ትዷል ማለት ነው b ይሄኛው ነው ወደ አንደኛ ሄዷል b ስለዚህ በa እና በb መካከለ ያለው በፖዚሽን 3 ላይ ያለው ዲስታንስ d3 ነው የሚሆነው d3 d3 to infinity b ማለት የc ደግሞ ስንመለከት C on ሁለተኛ ፖዚሽን ላይ እና ያለው ስለዚህ በዚህና በዚህ መካከለ ያለው ዲስታንስ d2 ነው ስለዚህ it integrated from d2 to infinity on አሁን ቀደም ባየነው ፎርሙላ total flux linkage 1/3 times flux a at position 1 position 2 and position 3 ስለሆነ ስለዚህ sum እናደርግ 1/3 እንዳለን እንወስዳለን then ይሄን sum ስናደርግ ነኝ ሁሉ 3 times mu not ia ሆና ይሄ ደግሞ አንድ ላይ ሳም ስናደርግ እሱም 3 times mu not ia integrate from r to infinity ነው and mu not ib ይሄኛው ደግሞ common ነውስድና infinity infinity ነው ከላይ ያለው ስለዚህ it is 3 times ln of infinity ይሆናል and minus ln d1 ln of d2 ln of d3 ይሆናል ማለት ነው የዚህኛው ደግሞ ስንመለከት mu not ic again አሁንም infinity infinity ነው ከላይ ያለው ስለዚህ 3 times ln of infinity minus ln of d3 d1 d2 almost d1 d2 d3 እንደማለት ነው አሁን ከዚህ ጋር ነኝ ሁለቱ common ናቸው 3 ln of infinity minus ln of d1 ln of d2 minus ln of d3 common ነው በዚህኛው እና በዚህ ጊዜ ስለዚህ ያንን rearrange ስናደርግ ምን ይሆናል ነኝ እንዳለ ይሆናሉ external law mu not over 2 pi common nosdna ichinyo ib wedezit metallech then 3 ln of infinity into ib plus ziga demo ic yonal mal again ahun ib plus ic in balanced system minus in isetonal minus in selezi minus in ziga takkallo selezi mu not እንዳለ ነው የሚሆነው ይሄ ምንም የተቀየረ የለም the only thing የተቀየረው ምንድነው እቺኛ በማይነስ ia ተካለች አሁን እቺኛው ማይነስ ia ነኝን ታባዛለች ስለዚህ ምን ይሆናሉ ነኝ በሙሉ ፖዚቲቭ ይሆናሉ ይሄ ፕላስ ln d1 ይሄም then ia እዚህ አለ ia እዚህ አለ ia እዚህ አለ ሁሉም ቦታ ia አለ ስለዚህ ምን እናደርጋለን common ስንወስድ 1 over 3 እንዳለ ነው mu not ia over 2 pi common sinus እዚህ ጋር ምን እንደሚቀር 3 over 4 ይቀራል እዚህ ጋር plus i mean minus 3 yeah እዚህ ጋር 3 ይቀራል then minus ያደረኩበት ምክንያት this is ln of infinity minus ln of r ስለሚሆን that is minus ሆኗል እዚህ ጋር ln of r በነገራችን ላይ ላን ኦፍ ኢንፊኒቲ እርስ በራሱ ይጣፋል ምክንያቱም
እዚህ ጋር 3 ታይምስ ላን ኦፍ ኢንፊኒቲ አለ። እዚህ ጋር ደግሞ ማይነስ 3 ላን ኦፍ ኢንፊኒቲ አለ። ስለዚህ እቺኛው ማይነስ 3 ኦፍ ላን ኦፍ ኢንፊኒቲ እና እዚህ ጋር ያለው ላን ኦፍ 3 ላን ኦፍ ኢንፊኒቲ ይጠፋል። ስለዚህ እዚህ ጋር የሚቀረው ማይነስ ላን ኦፍ አር ነው የሚቀረን። ስለዚህ ዳት ኢስ 3 ታይምስ ላን ኦፍ አር ይሆናል ማለት ነው። ማይነስ ሆኖ ይወጣል ይሄ ነገር ደን ፕላስ ይሄ ኦልሬዲ ኮመን አውጥተናል። ይሄ ጠፍቷል። ስለዚህ ይሄኛው ፖዘቲቭ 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 ሆኗል ሁሉም። ደን ይሄ ሪአሬንጅ ስናደርግ የስ ይሄን ሪአሬንጅ ስናደርግ ላን ኦፍ ዲ ዋን ፕላስ ላን ኦፍ ዲ ቱ ፕላስ ላን ኦፍ ዲ ስሪ ማለት ላን ኦፍ ዲ ዋን ዲ ቱ ዲ ስሪ ይሆናል። ደን ይሄኛው ማይነስ ነው፣ ስሪ ላን ኦፍ አር ነው። ይችኛው ስሪ ከዚችኛው ስሪ ጋር ትጠፋለች። ስለዚህ ማይነስ ላን ኦፍ አር ነው የሚቀረን። ይሄኛው ግን ይችኛው ስሪ ወደዚህ ስለምትመጣ ምን ይሆናል? ዋን ኦቨር ስሪ ላን ኦፍ ዲ ዋን ዲ ቱ ዲ ስሪ ይሆናል። ዳት ኢስ ኪዩብ ሩት ነው የሚሆነው ማለት ነው። ኦር ዋን ኦቨር ስሪ ላን ኦፍ ዲ ይሄኛው ወደዚህ ስናሻግረው ምን ይሆናል? ወደዚህ ሲመጣ ዲ ዋን ዲ ቱ ዲ ስሪ ረዝድ ቱ ዋን ኦቨር ስሪ ነው የሚሆነው ዊች ኢዝ ኪዩብ ሩት ኦፍ ዲ ዋን ዲ ቱ ዲ ስሪ ይሆናል ማለት ነው። ስለዚህ ኢንዳክታንስን ካልኩሌት ስናደርግ እንግዲህ ፍለክስ ሊንኬጅ ዲቫይድ ባይ ከረንት ነው። አይኤ በአይኤ ይጠፋል። ዘን የሚቀረን ነገር ቱ ታይምስ ቴርስ ቱ ማይነስ ሰቨን ዋን ኦቨር ፎር ማይነስ ላን ኦፍ አር ደን ፋይናሊ ይሄኛው ነው የሚሆን ማለት። ስለዚህ በአምባላንስድ ስፔሲንግ እና በባላንስድ ስፔሲንግ ጊዜ ያለው የኢንዳክታንስ ቫሊው ኮንስታንት አይደለም ወይ ደግሞ እኩል አይደለም ማለት ነው። በባላንስድ ጊዜ ኢት ኢዝ ዘ ሴም አስ ዊዝ ዘ ሲንግል ፌዝ ጋር ዘ ሴም ነው የሚሆነው። በአምባላንስድ ጊዜ ደግሞ እዚህ ጋር እንደምታዩት እንደዚህ ነው የሚሆነው ማለት ነው። ስለዚህ በዚህ ወይ ኢንዳክታንስ ቫሊውን ካልኩሌት ማድረግ እንችላለን ማለት ነው። ፎር በንድል ኮንዳክተርም ማየት እንችላለን። በንድል ኮንዳክተር ማለት በነገራችን ላይ በትራንስሚሽን ላይን ኮንዳክተሮች ያለው ፓወር ካፓቢሊቲ የትራንስሚሽን ላይን ፓወሩ ቮልቴጁ ከረንቱ በጣም ከፍተኛ በሚሆንበት ጊዜ አንድ ኮንዳክተር ያንን ያህል ፓወር መቋቋም መሸከም ሊያቅተው ይችላል። ስለዚህ በዛ ጊዜም እንደምናደርገው በጣም ብዙ ኮንዳክተሮችን እንደ አንድ ኮንዳክተር አንድ ላይ አስረን እንደ አንድ ኮንዳክተር ስንጠቀም ያ በንድል ኮንዳክተር ይባላል። ስለዚህ በዛ ጊዜም እንግዲህ ኢንዳክታንስን ካልኩሌት ስናደርግ ሁለት ነገሮችን ካልኩሌት ማድረግ አለብን ማለት ነው። እነሱ ምንድን ናቸው? ጂኦሜትሪክ ሚን ራዲየስ እና ጂኦሜትሪክ ሚን ዲስታንስን ካልኩሌት ማድረግ አለብን ማለት ነው። እንግዲህ እነኚህ 1 2 3 4 5 6 7 ኮንዳክተሮች ብለን ብናስብ እስከ ኤም ድረስ ቢሄድ ይሄኛው ደግሞ ሌላ ኮንዳክተር እስከ ኤን ድረስ የሚሄድ ቢሆን ስለዚህ የእነኚህ ጂኦሜትሪክ ሚን ራዲየስ እና ጂኦሜትሪክ ሚን ዲስታንስ ያ ማለት ይሄ ራዲየስ እንደማለት ነው፣ ይሄኛው ደግሞ ዲስታንስ እንደማለት ነው። ስለዚህ ያንን ካልኩሌት ስናደርግ ራዲየሱን ለማግኘት የእያንዳንዱን መስራት አለብን ማለት ነው። የዲስታንሱንም ስናይ ዝም ብለን አንወስድም። ስለዚህ በእያንዳንዱ ኮንዳክተሮች መካከል ያለውን አቨሬጅ ነው የምንወስደው ማለት ነው። ስለዚህ ጂኦሜትሪክ ሚን ራዲየሱን ስንሰራ ለምሳሌ የኤን ነምበር ኦፍ ኮንዳክተር ያለውን ኤን ስኩዌር ኢንቱ ዲኤኤ ዲቢቢ ዲሲሲ ዲኤቢ ዲኤሲ ዲኤፍ በኤና ኤ መካከል በኤና ቢ መካከል በኤና ሲ መካከል በኤና ዲ መካከል በኤና ኢ መካከል በኤና ኤፍ መካከል እያልን እስከ ኤን ድረስ እንሄዳለን። ያንን ስንጨርስ ወደ ቢ ይመጣል። ቢና ኤ ቢና ቢ ቢና ሲ ቢና እያልን እስከ ኤን ኤን ድረስ እንሄዳለን እስከ ኤን ኤን ድረስ እንሄዳለን። በነገራችን ላይ ዲኤኤ ዲቢቢ ዲሲሲ የምንላቸው የኮንዳክተሩ ራዲየሶች ናቸው። ስለዚህ በዛ መሰረት ጂኦሜትሪክ ሚን ራዲየሱን እናገኛለን። ያ ማለት አቨሬጅ ራዲየስ ኦፍ ዲ ኮንዳክተር እናገኛለን ማለት ነው። ጂኦሜትሪክ ሚን ዲስታንስ ወር ደግሞ አቨሬጅ ዲስታንሱን ደግሞ ስናገኝ ስንፈልግ ምን ደግሞ እናደርገው በሁለቱ መካከል ያለው ነምበር ኦፍ ኮንዳክተሮችን እናያለን። የመጀመሪያው እዚህ ጋር ኤም ነው፣ እዚህ ጋር ደግሞ ነምበር ኦፍ ኮንዳክተሩ ኤን ነው። ስለዚህ ሁልጊዜ ኤም ታይምስ ኤን ሩት ኦፍ ነው የሚሆነው። ከዛ በኋላ ምን ደግሞ እናደርገው በእያንዳንዱ ኮንዳክተር መካከል በኤ እና ኤ ኮምፕሊመንት መካከል በኤ እና ቢ ኮምፕሊመንት መካከል በኤ እና ሲ ኮምፕሊመንት ኤ እና ዲ ኮምፕሊመንት ኤ እና ኤል በቢና ኤ ኮምፕሊመንት ኤ ቢና ቢ ኮምፕሊመንት ቢና
ያን በእያንዳንዱ መካከል ያለውን እናባዛለን ማለት። በዛ መሰረት እንግዲህ ጂኦሜትሪክ ሚን ዲስታንሱ እናገኛለን። ደን ፋይናሊ ኢንዳክታንሱ ምን ይሆናል? ቱ ታይምስ ቴርስ ቱ ማይነስ ሰቨን ላን ኦፍ ጂኦሜትሪክ ሚን ዲስታንስ ዲቫይድ ባይ ጂኦሜትሪክ ሚን ራዲየስ ይሆናል። ሄነሪ ፐር ሜትር ነው የሚሆነው ዩኒቱ ማለት ነው። ስለዚህ የዚህን ሀል ሄነሪ ፐር ሜትር ነው የሚሆነው ማለት ነው። ስለዚህ በዛ ወይ ካልኩሌት ማድረግ እንችላለን ኢንዳክታንስ ማለት ነው። ለዛሬ እንግዲህ እዚህ ላይ ይበቃናል። በቀጣይ ክፍለ ጊዜ በሌላ ትምህርት እስከምንገናኝ መልካም ጊዜ ይሁንላችሁ። ጥያቄዎች ካላችሁም በኮሜንት ልታስቀምጡልን ትችላላችሁ። ሼር፣ ሰብስክራይብ ማድረግ እንዳትረሱ። መልካም ጊዜ ይሁንላችሁ።